ጤና ይስጥልኝ የኢትዮ ኢንፎ ሚዲያ ተከታታዮች ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ እንላለን። በተለይ ደግሞ ዛሬ የስቅለት በዓል ነው እንኳን አደረሳችሁ ልንወዳለን። በተለይ በሾላ ገበያ ተገኝተን አንዳንድ የገበያውን ሁኔታ የበዓል ገበያ መቼም እንደምታውቁት በጣም ማለት ብዙ ሰው ሊያቆም ይፈልገው በማወቅም ደረጃም ሳይሆን በማየትም ለማየትም ይፈልግ ብዙ ሰው አለ። እንደዚሁ ትርምሱ የሚያስደስተው ብዙ ኢትዮጵያዊ አለ። በተለይ ደግሞ ኢትዮጵያ ውስጥ የማይኖርና ለዛ ነገር እንደው ናፍቆት ያለው ብዙ ኢትዮጵያዊ ስላለ እንደው ገበያው ባይጠቅማችሁ መስሉ ግን ደስ የሚል መንፈስ ይጨርባችኋል ብለን አንዳንድ የበዓል ገበያን እየንቶች ሾላ ገበያ ላይ ተገኝተን ቀርጸን ወደናንተ እናቀርባለን። እንደዚሁ ለመረጃ ያህል ባሁኑ ሰዓት ያለው የገበያ ዋጋ ከባለፈው አመት ጋር ወነት ለማነጻጸር ይከብደናል ብዙም መረጃ የለንም። ግን እንደሚታወቀው አመት በዓል ሲባል ሁሉ ጊዜ በየአመቱ ገበያ ይጨምራል እንጂ ሚቀንስ ነገር የለም። በተለይ በኢትዮጵያ ሚቀንስ ነገር የለም። በተለይ በኢትዮጵያ ነባራዊ ሁኔታ በዛ መልክ ካየ ነው እና ዶሮ ባሁኑ ሰዓት ከ350 እስከ 500 ብር ድረስ ባለው ዋጋ እየተሸጡ እንደሆነ እዛው አካባቢ የጠየቅናቸው የዶሮ ነጋዴዎች ነግረውናል። ከዛም በተጨማሪ በቀበይ 3 አይነት ቀበዮች ሲሆኑ ያው እንደሚታወቀው የበሰለ መሐከለኛና ለጋ ነው ከ280 እስከ 360 ብር ድረስ ይሸጣሉ። ይሄንን ሽንኩርት ከ20 ብር ጀምሮ አለ። ቲማቲምም እንደዛው ከ20 ብር ጀምሮ አለ። በርበሬ የተፈጨ በርበሬ 80 ብር፣ ያልተፈጨው ደግሞ 70 ብር ይሸጣሉ። እንደዚሁ በኮረሪማም በኪሎ ከ360 እስከ 370 ብር ድረስ ይሸጣል። በጣም የሚገርም ነው የኮረሪማ ዋጋ። በርግጥ ትልቅ ብዙ ብር ማለት ያው እንግዲህ ሞያውን ካለማወቅ ወይ ገበያውን ካለማወቅ ሊሆን ይችላል ትልቅ ብር ነው። ዝንጅብልም እንደዚሁ በኪሎ ከ50 እስከ 70 ብር ባለው ደረጃ እየተሸጠ ነው። ቆጮ የቆጮም ገበያ በጣም ደርቷል። ቆጮ በኪሎ 40 ብር ድረስ እየተሸጠ ነው ባሁኑ ሰዓት ሾላ ገበያ ማከል ላይ። ዘይት 5 ሊትሩ 380 ብር ነው የሚሸጠው 5 ሊትር ዘይት። ኩበት ኮባ እንጨት እንዳቅሞት ከ5 ብር ጀምሮ አለ በየቦታው። ቅመማ ቅመሞችም ሁሉም በየአይነቱ አሉ ቦታው ላይ እንደምታዩት ቪዲዮ ላይ። የክትፎ ጎመኖችም እንቁላል ደግሞ አንዱ ከ4 ብር ጀምሮ ይሸጣል። የሁለቱም የፈረንጁም ያበሻውም እንቁላል ዋጋቸው አንድ ነው። እንደዚሁ እንግዲህ ያያያችሁ የገበያውን ትርምስ just የበዓል መንፈስ ወደ እናንተ እንዲደርስ ትቆዩ ዘንድ እንጋብዛችኋለን። መልካም በዓል ይሁንላችሁ በድጋሚ። እንደዚሁ ደግሞ ከቻለን የበግና የከብቱን ገበያ ደግሞ አይታይ ታርገን ለናቀርብላችሁ እንሞክራለን። እስከዛው በሰላም ቆዩ። መልካም ጊዜ መልካም በዓል። ያላችሁ ሞተን ተናገሩ ጌታችን ተነሳ።
ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።